ساوث كوريا وطاتوش كبيتاچو انديو تو 650 شي ساوث كوريا يوان مكفل لتجمر لو قد كان لكم في رسول الله أسوة حسنة هؤلاء ولا تجامل إيش من الليك؟ أوه أنسوا أنت. من الليك زمن برك؟ يسنا أنت إنه بنا عمر بنا حمزة أنا أول الناس وستنا برك جادلة. جادلة. ولا برك أوى؟ ولا برك رأى؟ ሰበር ዜና ስኒኮ ሰለመ አሜሪካዊ ታዋቂ ሶሻል ሚዲያ ተጽዕኖ ፈጣሪ ስኒኮ በይፋዊ ትዊተር ገጹ ስልምና መቀበሉን አሳወቀ። السلام عليكم ورحمة الله وبركاته سلام ديتنا شو الحمد لله جيبت عم دناني إن أنتم بيا الله شو بيت سلام نولين زاري مقرين ده تلمر ويا زنانو إني أستمرون يتلي أيو فيديو تيجي الله شو متشالو عندم تودا شو تسفا ما درك ولا فيديو تين قبل ما تنو إسك فيديو في تسامي درس أبراجون كوي ما جمر إسك عند بيت تايم أستدنا كأني هز الله سايجو نيجر مسان الله የፎቶ ሱስ ያለበት ዛን እጪ ናየ ተጋስታ አግለ ኡ አረ ይመቻት ሳውስ ኮሪያ ወጣቶች ከቤታቸው እንዲወጡ 650 ሺህ ሳውስ ኮሪያ ዩዋን መክፈል ልትጀምር ነው ያ ማለት ወደ አሜሪካ ዶላር ሲመነዘር 400 አካባቢ አሜሪካ ዶላር ማለት ነው ሳውስ ኮሪያ ይሄንን ክፍያ የምታደርገው ከ9 አመታቸው እስከ 24 አመታቸው መካከል ላሉ ወጣቶች ነው ሳውስ ኮሪያ ይሄንን ፖሊሲ ያወጣችው በጃፓኒስ ተርሙ ሂኮሞሪ በመባል የሚታወቀውን በሽታ ለመከላከል ነው የዚህ በሽታ ስም እንግሊዘኛቸው ፑልባክ ወይም ደግሞ ሶሻል ዊዝዶው ነው ይሄ ነገር የምር ነው ከቤት እንደወጣ ክፍያ ሊሰጠኝ ማለት ነው እውነት አይመስልም ምንም የማይታመን ነገር ነው ግን እስኪ ወደፊት የምናየው ይሆናል ተግባራዊ ሲደረግ ከቤት እንደወጣ ብቻ 400 ፓውንድ አስባችሁታል ልጁ ዶላር ይያለ ነው ግን ጽሁፍ ላይ ፓውንድ ነው የሚለው እና 400 ፓውንድ አስባችሁታል እዛ ሀገር ሄደ ብተኝ ተሟላ በቃ ከቤት እንደወጣ 400 ፓውንድ እንት ይሄ እኮ በቃ ምንም ስራ ታሰራ ገብ ያገኘ ማለት ነው ሱብሃንአላህ ዳንስ እንዳይመስላችሁ እስኪ አንዴ ለትራፊኮች ሌላ ለሙስሊም ገብቶ ዳንስ እየደነሰ አይመስልም ግን ስራ ላይ ነው ማን በመከተል እንግዲህ አንድ ሰሞኑን ቲክቶክ ላይ መነጋገር ያሆነ ሰው ይያለ 2000 አመቴ ነው ይያሉ በቃ ሚዲያውን ተቆጣጥሮታልና እስኪ ቪዲዮውን አንድ ላይ እንይው አሁን 2000 አመቴ እና ከተወለድ እድሜ ስንት ነው ያንተ 2000 2000 ምን ልክ ቶት አንሶ አንተ ምን ልክ ዘመን ነበርክ የዝናንት ነው በነ ዑመር በነ ሐምዛ እኔ ጦርነት ውስጥ ነበር ጃድረ ጃድረ ወረበል ካዋ ወረበል ቁርአን ጃድረ ነበር አላሁ አክበር አላሁ አክበር አላሁ አክበር ወረበ الكعبه ወረበ القران ያሉ ይሰክዙናል እኛ አባት ምንም የማይታመን ነገር ማለት ነው አስባችሁታ የሷሃቦች ግዜ ነበርኩኝ ጦርነ ጃሃድ ላይ ነበርኩኝ ያሉ ነው ምን ትሏቸዋላችሁ እኛ አባት እንደው ምን አለ የሚመስል ነገር ቢዋሽ ወይስ የማይመስል ነገር ሚዲያ ላይ ሲነሳ ፌመስ መሆን ይቻላል ተብሎ ታስቦ ነው ና እንደምትመለከቱት ኮመንት ላይ ገብቼ ነበር ይሄንን ቪዲዮ እንዳያዩት ኮመንት ለማየት ገብቼ ነበርና እኛ ሰፈር ናቸው 85 አመታቸው ነው እናም ብሎ ነገር አበላሽቷል ነገር አበላሽቶባቸዋል ብቻ ይመቸው አንዱ ደግሞ ከስር ምን ብሎ ሪፕላይ አደረገ ኦ እናንተ ሰፈር የሚቃመውን ጫት በነካ ጅብት ነግረን ይላል ለማንኛውም ግን
ورب الكعبة ورب القرآن يالن أن الجاجل باكاج. بما كتلين دي عند سوشيال ميديا لي بتم تواكيه هنا سو سلمنا أنت قبل علينا أهون أرلم تنش كويت طوال كسلم أنا أسكي سلا سو عند نجرني. سبر زينا سنيكو سلمة. أمريكا ويتواكي سوشيال ميديا تسمى فتاري سنيكو بيفا ويتويتر جز سلمنا ما قبلنا سوكة. كورات بفيت تجار وتسمى فتاري عند ريتيت مسلمو يهون لا تنم تبسط. الحمد لله رب العالمين. ይሄን የሚያል ታዋቂ ሰው እስልምናን ሲቀበል والله ከመነግራችሁ በላይ በጣም ደስ ይላል ምክንያቱም ምን መሰላችሁ እሱን የሚከተሉ በጣም ብዙ አድናቂዎች አሉና እሱ እስልምናን ስለተቀበለ ምክንያቱም ያ ሰው አንድ ታዋቂ ስለሆነ አንድ ጊዜ ታዋቂ ስለሆነ እሱም ያደርገው ነገሮች ለማድረግ የሚሞክሩ ሰዎች አሉና ያ ታዋቂ ሰው በጣም ብዙ ፎሎወር ያለው ሰው ሲሰልም አድናቂዎቹ ደግሞ እስኪ እስልምናን ቼክ እናድርገው ወይንም ደግሞ እስልምናን እንመርምረው ምን አይነት ሃይማኖት ነው እስኪ ስለሱ እናጣራ ምን አሚሉ ነገሮችም ሊነሱባቸው ስለሚችሉ ብዙ ሰዎች እስልምናን የመቀበል እድል ይፈጥራል ማለት ነው الحمد لله رب العالمين هل صحيح ان تارك الصلاه شر من السارق والزاني واكل الحشيش نعم صحيح ترك الصلاة كبيرة أعظم من القتل وأعظم من الزنا وأعظم من شرب الخمر لأن العلماء اختلوا فيها هل هو كافر أو ليس بكافر وهي التي جاء فيها بين المرء والكفر والشرك ترك الصلاة العهد الذي بيننا وبينهم الصلاة من تركها فقد كفر هم تاتشو عن انجلي سلاة نيتو كفر ناهينن يابوكاتشو بسلاة تاتشو متزنا قوتاتوش الله اللي انفره يقبل يالا سلاة من مننيا منم ሙስሊምነ ለነላንችልም ያው ሰላታችን ካልሰገድን ማለት ነውና ሰላታችን ላይ ቆራጥ መሆን አለብን ለቁም ድካና ለቁም ፊ ረሱልላሂ ኡስ ወንቱን ሐሰነ ወንቱን ሐሰነ سبحان الله አቤት ድምጽ ትላለ የኔ ልጆች ያሏችሁ ልጆቻችሁን እንደዚህ ቁርአን ላይ ድርድር የሌላችሁ አድርጓችሁ በቁርአናችሁ ጠንካራ አድርጓችሁ እኛንም ወልደን አላህ ልጆቻችንን ጠንካራ እናድርግ ያድርገን እኛንም ጠንካራ ያድርገን አሜን ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስላል ኮድዳችሁት ላይክ እንዲሁም ሼር በማድረግ ሰፖርት አድርጉኝ እንዲሁም ሐሳብ አስተያየቶቻችሁን በኮሜንት ልታስቀምጡልኝ ትችላላችሁ በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ፒስ እስላማዊ ዕውቀት ለሁሉ በሚል መርህ ቃል ዘርፈ ብዙ ጠቃሚ ዕውቀቶችን ሲያስተላልፍና አሁንም በማሰራጨት ላይ የሚገኘው ነሲሃ ቲቪ በናይል ሳትና በኢትዮ ሳት በቋሚነት ለማስቀጠል ነሲሃን በአንድ ሺህ ብር ይደግፉ الذين ينفقون اموالهم بالليل والنهار سرا وعلانية فلهم اجرهم عند ربهم ولا خوف عليهم ولا هم يحزنون نصيحة بعند شبر الناس قتل